እንደምን አላችሁ? መቼም በስማማ አይባልም። የጋራ ለወደፊቱ ግን እስልምናውንም ክርስትናውንም የሚያግባባ የጋራ በስማ መፍጠር አለብን እንጂ ያለ በስማም ልንጀምር አንችልም። እግዚአብሔር ይስጥልኝ። ዶክተር ምህረት ብዙ ጊዜ በሬዲዮ ወይዘሮ መዓዛ ጋራ ሲወያዩ ሰማ ነበር። ብዙ ጊዜ ከአሜሪካ ወደዛ ሀገር የሚመጡ ሰዎች የአበባ እርሻና ሆቴል ነው የሚከፍቱት። ዶክተር ምህረት አስተሳሰብ ላይ መስራት አለብ ብለው ሲመጡ ምን ያህል ሰው ሊሰማቸው ይችላል ብዬ ሰግቼ ነበር። በጣም ተስፋ የሰጠኝ ማስታወቂያው ከተለቀቀ በኋላ የመለቀቁን አልሰማሁም፣ ወደ 39 የሚሆኑ ሰዎች ደውለውልኛል። ስለዚህ ብዙ ሰው ከአመጋገብ ይልቅ ለአስተሳሰብ ቦታ እየሰጠ ነው ማለት ነው። እግዚአብሔር ይስጥልህ፣ በጣም እናመሰግናለን። እንዲህ አይነት ሰዎች ህብረተሰብን ይሰራሉ ብዬ አምናለሁ። ያልተሰራ ማህበረሰብ ምን አደጋ ሊያመጣ እንደሚችል ከኛ ከአፍሪካውያን በላይ ምስክር ሊኖር አይችልም። እንግዲህ ሀገር ለም ነው፣ ማሞቂያና መቀዝቀዣ ዶክተር ምህረት በኖሩበት ሀገር አሜሪካ በበጋ ማቀዝቀዣ አለ፣ በክረምት ማሞቂያ አለ። እዚህ ሀገር ማሞቂያውም ሆነ ማቀዝቀዣው ኦፍና ኦኑ ከሰማይ ነው። እግዚአብሔር ነው ኦፍም የሚያደርገው ኦንም የሚያደርገው። አንድ ሸሚዝ አመት መልበስ እንችላለን። በጣም ይገርመኛል። አሁን የገባኝ እኔ ካናዳና አሜሪካ ድርሼ ስመጣ አንድ ሸሚዝ አመት እንለብስ ሲዝናል አይደለም የኛ። እግዚአብሔር ይክበር ይመስገን። እንደዛ ቢሆን ምን ይውጠን ነበር እውነቱን ለመናገር። እና መሬቱ ተባርኮልና ምንም ጥያቄ የለው። ኬንያ፣ እነ ሩዋንዳ፣ እነዚህ ምዕራብ ብትሉት ምስራቅ ብትሉት የአፍሪቃ መሬት የተባረከ ነው። አቶ ከበደ ሚካኤል ጃፓን እንደሰለጠነች የሚል መጽሐፋቸው ላይ በዓለማችን ያሉ ሀገሮች ሁለት አይነት ሀብት አላቸው፣ የጭንቅላትና የመሬት ብለዋል። አፍሪካውያን የመሬቱ ተባርኮላቸው እዛ አካባቢ ችግር አለ። እነ ጃፓን ደግሞ መሬቱ በየአመቱ በሱናሚ የሚናጥ ሀገር ነው። ግን ሱናሚ የጃፓንን ህንፃ እንጂ የጃፓንን ጭንቅላት ማፍረስ አይችልም። ስለዚህ ጃፓን ለኮንጎ ዛይር እርዳታ ትልካለች። እውነት የሁለቱን ሀገር የተፈጥሮ ሀብት ስትመዝኑት ደግሞ በጣም ተአምር ነው የሚሆነው። ዛይር ለጃፓን ነበር እርዳታ መላክ የነበረባት፣ ግን መሬቱ ተባርኮ ጭንቅላት ስለጠፋ 10 ኩንታል ጤፍ ቤት ውስጥ ቢኖር አስፈጭቶ ካልተበላ ከረሃ ማምለጥ አይቻልም። ስለዚህ አስተሳሰብ ላይ በትክክል መስራት እንዳለብን ስለምናውቅ የእምነት ተቋማት ደግሞ ይህንን መስራት ወይ ስላልፈለጉ ወይ ስላልቻሉ በጣም በብዙ ምክንያት ነው ያለው። እንደውም በቀደም እኔ ለአንድ ጓደኛ እያልኩት ነበረ፣ ዶክተር ሙላቱ ተሾመ የስራ መልቀቂያ ሲያስገቡ ወይዘሮ ሳህለወርቅ ዘውዴ ተሾሙ ተባለ። ሌላ ደግሞ እኛ ያልተረዳ ነው በህሊና የስራ መልቀቂያ ያስገቡ ደግሞ ተቋማት አሉ። እኔ የሰላም ሚኒስቴር ተቋቋመ ሲባል የእምነት ተቋማት የስራ መልቀቂያ አስገብተው ነው ወይ? ወደ 98% አማኝ ባለበት ሀገር ፖለቲከኞች የሰላም ሚኒስቴር ሲያቋቁሙ የእምነት ተቋማት እውነቱን ለመናገር ሳያውቁት ሙተዋል። ሰምታቸዋል። እስልምና ጉዳዮች ምክር ቤት ችግር ተፈጥሮ ጠቅላይ ሚኒስትሯቸው ያስታረቋቸው፣ በኦርቶዶክስም ችግር ተፈጥሮ እሳቸው ናቸው ያስታረቋቸው። ይሄ በእውነት የትንፍጭ ዶቄቱን አንጭኩን እንደው ተቀበል ነው እንጂ ያማል። እውነቱን ለመናገር ሞራል ይነካል። መስጊዶችና አብያተ ክርስቲያን ሊያስቡበት ይገባል ብዬ አስባለሁ። እና አስተሳሰብ ላይ ግን እንደ ዶክተር ምህረት አይነት የሚሰሩ ሰዎች ያስፈልጉናል። ያብዛልን። እናንተም አስባችሁ አስተሳሰባችን መሰራት አለበት ወይም ደግሞ ሀሳብ መካፈል አለብን ማለት ስለመጣችሁ እግዜር ይስጥልን። እኔ እንዲህ አይነት በፓወርፖይንት በምናምን መናገር አልችልም። እንደምታውቁት እነ ዶክተር ምህረት የኖሩበት ስለሆነ ጎበዝ ናቸው። እኔ ግን ብዙ ነገር አስቤ መጣና ሀሳቡ ይበታተናል። ርዕስ ጠብቆ መናገር ደግሞ እንደ 6 ኪሎ አንበሳ በብረት መታጠር ነው የሚመስለኝ። እና የጫካ አንበሳ ነው በትክክል እየኖረ ያለው። 6 ኪሎ አንበሳ በአጥር ርዕስ ጠብቆ መናገር። ቅድም ዶክተር ምህረት የጠቀሱት ህሊና ወደ እሳቸው ሲጋብኝ ዛሬ ኪዳነ ወልድ ክፍሌ መዝገበ ቃላት የግዕዝ መዝገበ ቃላት እያስነበብኩ ነበር እና
እስኪ እነዚህ የውቀት ምንጭ ምንላቸው ምን ምንድናቸው ብዬ እየፈለኩ ነበር እና ህሊና ልቡና አይምሮ ናላ ልብ ልባዌ የሚሉት የተለያየ በተለያየ ቃል የተጠሩ ግን አንድ አይነት ሐሳብ ናቸው የሚገርማችሁ ነገር ይሄ ህሊና ሐለየ ማለት አሰበ ማለት ነው ህሊና ሐሳብ ማለት ነው ለበወ አወቀ አስተዋለ አመዛዘነ መጠነ ለካ ማለት ነው ልቡና ማለትም ማስተዋል ማወቅ ማለት ነው አይምሮ ማለትም በኑሳን ቀጽ ሲሆን ማወቅ ነው ወይም ደግሞ እንደ ጥሬ ዘር አስተረጉሞ ደግሞ እውቀት ማለት ነው ናላ ማለት ደግሞ እሱንም አንጎል ወይም አይምሮ ብለው ተርጉመውታል እንግዲህ እነዚህ ሁሉ ተጠራቅመው እዚ ውስጥ ያለ ጉድ ነው ሁሉ እንግዲህ ሰው ጭንቅላት ውስጥ ያለ ነው እኔ ካንድ ከሳምንት በፊት በአንድ ሬዲዮ ጣቢያ ላይ ውይይት ነበረ ስለ ሰብእና እና እኔ እስካሁን ድረስ የሰው ልጅ የሚያጠነው አላገኘም እንደምታውቁት ምክንያቱም ሰው ስለ ፕላኔቶች ስለ ወደ ማርስም የሆነ ነገር ልከናል ብለው ፈረንጆቹ ተናግረዋል ያው ቁጭ ብለን ስለሆነ ሳይልኳ ይቀርም ብለን ተቀብለን ነው አሚን ብለናል ምክንያቱም እኛ ምንም አልተንቀሳቀስንምና እነሱ ያሉትን ከመቀበል ውጪ አማራጭ የለንም ልከናል አሉ አወልካቸዋል ነው ያልነው መላክ አለመላካቸው ለማረጋገጥ ምንም እንቅስቃሴ አላደረግንምና ወደ ጨረቃም ልከናል ብለዋል ወነት ልከዋል አላላኩም አይታወቅም የመረጃ ምንጮቻችን ነሱ ናቸው የሆነ ጊዜ ተነስተው ውሸታችን አላክንም ቢሉም አሚን ብሎ መቀበል ለማማራጭ አይደለምና የሰው ልጅ ስለ እጽዋት ስለ አትክልት ስለ አዝሪት ስለ ከዋክብት ስለ ፕላኔት ስለ ብዙ ነገር ነው ያጠነ ያለው በጣም የሚያሳዝነው ግን ራሱን ሰውን ግን ማን ያጠነው ነው ትልቁ ጥያቄ የሚሆን ሰውን የሚያጠነው አላገኝ ወደ ጨረቃ ሳተላይት አመጠቀ ወደዚህ ግን ማን ያምጥቅ ወደ ራሱ ማን ያምጥቅ ማን ይመራመር በዚህ ጭንቅላት ላይ እና ሰው ልጅ ተጠንቷል ብየም ብዙ ሐሳብ የለኝም እንዴ ቁርጥራጭ ነገሮች አሉ ምልክ አስተሳሰብ ቁርጥራጭ ናቶች አሉ በሃይማኖትም ውስጥ ቁርጥራጭ ነገሮች አሉ በስነ ልቦናውም በፍልስፍናውም ብዙ ቁርጥራጭ ነገሮች አሉ እነዚያ ግን ሙሉ በሙሉ ሰውን ለማወቅ በቂ አይደሉም እውነቱን ለመናገር ሽርፍራፊ ነገሮች ናቸው ምክንያቱም እኔ ከዚህ በፊት እንደተናገርኩት ሌሎች ምርቶች ሲመረቱ ማኑዋል አላላችሁ ለምሳሌ ቴፕ ስትገዙ የቱ ጋር መንካት እንዳለባችሁ ብዙ ጊዜ በእንግሊዝኛ ስለሆነ የኛ ሰው አበላሽቶ ነው የሚለማመደው እንጂ ፈረንጆቹ አንድ ሞባይል ሲያመርቱ ሙሉ የህይወት ታሪኩን የሞባይሉ እዛ ላይ ይጽፉታል ያ ግን በእንግሊዝኛ ወይ በቻይነኛ ነው የሚጻፈው መረዳት ከባድ ስለሆነ ጎርጉረን የተበላሽው ተበላሽቶ በትራፊ ነው የምንጠቀመውና እኔ ሰውን ያመረተው ራሱ እግዚአብሔር ነው እኔ ሲሰራው ያው ከእናታችን ማህፀን ስንወጣ እንዴው እጃችን ላይ ሆነሽ ማኑዋል ነገር አስይዞ ብንመጣ ጥሩ ነበር ግን ማኑዋሉ አልተገኘም አሁን እስካሁን ድረስ ለዚህ ነው አሁን ለጋብቻ ስንጠናና ማኑዋል የሌለው ነገር ነው ያጠናለን ምን ማረጋገጫ የለውም ለዚህ ነው 7 አመት ያጠናችሁ ወንድ ወይ ያጠናች ሴት በ7ኛው አመት የለችም ምክንያቱም ያለ ማኑዋል በዳበሳ ነው እየተጠና የነበረው ለዚህ ነው አንድ ጊዜ አንድ ህቶ ብዙ አጥንቸው ነበር ግን አላገኘው አልተጠናም መጀመሪያ አልተገኘም ወነቱን ለመናገርና እኔ ሰውና ይሄ ነው ብሎ አፍን ሞልቶ ለመናገር አልተቻለም ምክንያቱም ራሱ እግዚአብሔር ቢነገርን ጥሩ ነበር ሰው እግዚአብሔር በጥቅሉ የነገረን ሰው ጥሩ ነው ብሎ ሰው ክቡር ነው ብሎ ነው የነገረን አሁን በኋላ ግን ስንመራመር ሰው መጥፎም አለ ሂትለርም ሰው ነው እንግዲህ እነማዘር ትሬዛም ሰው ናቸው ይሁዳም ሰው ነው ጴጥሮስም ሰው ነው እንግዲህ በፈርቀዶ የሚበትነው ዱርየም ፈርቀዶ የሚጠግነው ዶክተርም ሰው ናቸው እንግዲህ የሰኮር ሁለት ጊዜ ይቀደዳል ይባላል ዱርየም ይቀደዋል ዶክተርም ይቀደዋል የዶክተሩ ቀዶ ጥገና ሲባል የዱርየው ደግሞ ቀዶ ብተና ነው የሚባለውና ከየትም ተነስቶ ሊበትነው ይችላልና አቤት መበተኑ ደስ ብሏችሁ ነው እና አሁን ቀድም ዶክተር እንዳሉት የህሊና ምንድነው አይምሮ ምንድነው እኔ በዚህ ጉዳይ እንግዲህ እንደ ዶክተር የአውሮፓንም የአሜሪካንም ሳይንቲስቶች በዚህ ጉዳይ ምን እንዳሉ አላቀም የሃይማኖት ሰዎች ግን በዚህ በአራተኛው መቶ ክፍለ ዘመን የነበሩ ሊቃውንት ግን በዚህ ጉዳይ ጽሑፍ ጽፈዋል አንዱ ሊቅ ሲናገር ምንድነው ያለው ይሄ በነገራችን ላይ ሰው የሚባለው ከዚህ በላይ ነው ከዛ በታች ነው ተጎታች ነው ሱቁም ነገር የለው ለምሳሌ ማስተዋቂያ ማን መታወቂያ ስታወጡ ፎቶ ምን ነው የሚወሰደው እንዴ ተረታችሁኛ
መታወቂያችን ላይ ያለው ምናችን ነው? ፊታችን ነው አይደል? እግራችን ይሆናል? ሆዳችን ይሆናል? አይሆንም። ሰው የሚባለው እኔ ከዚህ በላይ ነው ያለው ይመስለኝ። ምክንያቱም ብዙዎቹ የመረጃ ምንጮች አሉ ከዚህ በላይ ነው። ጆሮ እዚህ ጋር ነው። አይ አምስቱ የስሜት ህዋሳት አራቱ እዚህ ላይ ነው ያለው። ስለዚህ ሁሉም የተከማቸው መሀል ከተማ ላይ ነው፣ እዚህ አካባቢ ነው። እና ይሄ ይላል ቅድም የነገርኳችሁ ሊቁ ሲናገር ይሄ በጣም ጠንካራ አጥንት ነው ይላል። ይሄ በጣም ጠንካራ አጥንት ነው። እግዚአብሔር ይሄንን ጠንካራ አጥንት እዚህ ጋር ያደረገው ከውስጡ ከባድ የሞትም የህይወትም የመውደቅም የመነሳትም ምንጩ እዛ ውስጥ ነው ያለው። ስለዚህ ለምሳሌ አሜሪካ በጣም ከሚጠብቁት ድርጅታቸው መካከል እንግዲህ አንዱ ኒኩሌር ነው የሚመስለኝ። እንዴት እንደሚጠብቁት አላቅም። ፕሬዚዳንቶቹ ሲሾሙ የኒኩሌር ቁልፍ ይቀባበላሉ ነው የሚባለው። የእኛ ሀገር መሪዎች ምን እንደሚቀባበሉ አናውቅም። እና አሁን ትልቁ ይሄ ጭንቅላት ቅድም እንደነገርኳችሁ ምንድን ነው በጠንካራ አጥንት ነው የከበበው እግዚአብሔር። ከዚህ ከጠንካራው አጥንት ውስጥ ግን ፈሳሽ ነገር ነው ያለው፣ ወይም ደግሞ ሊጥ አይነት ነገር ነው ያለው። ይሄ ግን በጠንካራ አጥንት የተከበበው ምክንያት ይላል። አሁንም ቅድም በግዕዝ ቋንቋ የተጻፈውን ወደ አማርኛ እየተረጎምኩላችሁ አለው። ክበብ አጽም አለው አጥንቱ፣ ይሄ ምሽጉን መጠበቂያ ነው። ምክንያቱም ይሄ ምሽግ በቀላሉ የሚደፈር ምሽግ አይደለም። ዓለምን ሊያፈርስም ሊገነባም የሚችል ለምሳሌ አሁን እዚህ ሀገር ስንት ፎቅ 40 ፎቅ 30 ፎቅ እየተገነባ ነው አይደል? ያ 40 ፎቅ ያ ረጅሙ 40 ፎቅ ከዚህ ውስጥ ይወጣ ነው። አውሮፕላኑ መርከቡ ምኑ ከየት ይወጣ ነው? ከሰው ጭንቅላት ይወጣ ነው። እና ይሄንን አደገኛ ፍጥረት በአጥንት ከቦ አስቀምጦታል እግዚአብሔር። እስመ ውእቱ ምክንያተ ኩሉ ዘይበጽሕ ላዕሌነ ሰናይ ወእኩይ። በእኛ ላይ የሚደርሰው ክፉም ሆነ ደግ ነገር የአእምሮና የህሊና ውጤት ነው ይላል ያ ሊቅ የሚናገረው። ለዚህ ነው ሰዎች ለወዳቸው አስበው እንደሚመሉት ሁሉ ለጭንቅላታቸው ለህሊናቸው አስበው መብላት አለባቸው። አሁን ጨጓራ የሚያማቸው ሰዎች ምግብ ሲያጣ ጨጓራ ምን ያመነጫል ነው የሚባለው? አሲድ ያመነጫል ይባል። ህሊና ደግሞ ካላነበብንበት አሲድ ያመነጫል። ለዚህ ነው ሰዎች ወይም ከሃዲ ወይም ነፍሰ ገዳይ የሚሆኑት ህሊና ቶሎ ምግብ ስላልቀረበለት አሲድ እያመነጨ ነው ብዬ አስባለሁ። እና ይሄ አሲድ እንዳያመነጭ ለምሳሌ ማታ ወንደላጤዎች ወይም ደግሞ ወጣቶች የዝሙት ፊልም ስታዩ ታመሻላችሁ አይደል? አሁን መረጃው በአይንና በጆሮ ወደ ውስጥ እየገባ ነው። ህሊና ዝም ብሎ እየታዘበ ነው። ሌሊት ጉዱን ያመጣዋል። ታቆታላችሁ። ሴት ከሆነ ከወንድ ጋር፣ ወንድ ከሆነ ከሴት ጋር ሲታገሉ ያድራሉ። አሁን ያ ማታ ሲያየው የነበረው ፊልም በጆሮ ገብቶ ነው። ልክ ባፍ የገባው ምግብ ሰውነታችን እንደሚቀይረው ማለት እንዲያውም በዚህ በሰሜን ሸዋ ቡልጋ የሚባል ሀገር የምታውቁ ከሆነ ቆንጆ ወንድ ወይ ሴት ሲያዩ ሽማግሌዎቹ ምን ይላሉ? እቺ ሴት ስታምር አይሉም። እቺ አቤት ማማሯ እቺ ሴት አይሉም ይባላል። አይሄው ይሄ እህል ሲያምር ይላሉ ይባላል። እህሉ ሲያምር ምክንያቱም ያ መልክ የምን ውጤት ነው? የምግብ ውጤት ነው። ምናልባት አንድ ቀን ጦሟን አድራ ብታገኛት ሴትዮ ለካ እህል ቅርጽ ይዞ ስለመጣ ነው፣ መስመር ይዞ ስለመጣ ነው። ለዚህ ነው ብዙ ሰዎች አመጋገባቸው ፊታቸው ላይ ይነበባል ይባላል። በአፍ የገባው ፊት ላይ ይታያል ይባላል። በጆሮ የገባው ደግሞ ንግግር ላይ ይታያል። ከዚህ በፊት ተናግሬዋለሁ እኔ። ጥሩ የተመገቡ ሰዎች የፊታቸው ወዝ ያስታውቃል። ጥሩ የሰሙ ሰዎች ደግሞ ንግግራቸው ያስታውቃል። አሁን ብዙ ሀብታሞች እንደ መልካቸው ንግግራቸው የማያምረው ምግብ እንጂ ጥበብ የላቸውም። እንዲያውም ብዙ ጊዜ እላለሁ እኔ ለህሊናችን የሚመጥ ለመኪናችን የሚመጥን ህሊና አለን ወይ? አንዳንድ ሰው 5 ሚሊዮን ብር መኪና ይገዛና ህሊናው ግን የባጃጅ ነው። ብዙ ቦታ ህንፃ ገንብቷል ይሄ ሰውዬ። 10 ፎቅ 30 ፎቅ አላቸው፣ በጣም ብዙ ሆቴል አላቸው ይባልና በተግባር ሰውየውን ስትመዝኗቸው ግን የሆነ የደሳሳ ጎጆ ህሊና ነው የያዙት። ስለዚህ እኔ ብዙ እንደ ውድ መኪና የያዛቸው ሰዎች ለዛ መኪና የሚመጥን ህሊና እስከምታገኙ ድረስ መኪናውን ብታስቀምጡ፣ እውነቴን ነው የምላቸው። እና ቅድም ዶክተር እንዳሉት ይሄ ህሊና እያዳመጠ ነው ወይ እየሰማ ነው ወይ እያመዛዘነ ነው ወይ? አሁን ብዙ ጊዜ ፖሊስ ሌባ ይዛሉ አለ ፖሊሶች። ይሄ ሌባ ፖሊስ ከመያዙ በፊት መጀመሪያ ማን የያዘው ይባላል? ህሊና ነው የያዘው። ወደ መጽሐፍ ቅዱስ ስንመጣ ደግሞ ቃየል አቤልን ሲገል ማንም ተጨማሪ ታዛቢ አልነበረ። ፖሊስ አላየው፣ ሌላ ሰው አላየው። ቃየል አቤልን የገደለው የአቤልንም የእሱንም 2 ሚስት ለማድረግ ነበር። ቃየልን ከገደለ በኋላ ግን እንኳን ከሰው ሚስት ጋር ሊተኛ ከራሱ ሚስት ጋር መተኛ ህሊና አላገኘ። ምክንያት ሰውን መግደል ቀላል ነገር አለ። እና እኚህ ሰውዬ
ያ የገደልኩት ነገር ያሰቃሁኝ ሰውዬ ህሊናቸው መጠየቅ አላቆመም ማለት። ለዚህ ነው አሁን መጀመሪያ ቀን ጫት ያቃማችሁ ሰዎች አልደነገጣችሁ? እናንተ ናችሁ መጀመሪያ ቀን ስትቀሙ እኮ ተቀማችሁ አራሳችሁ እንግዲህ ህሊናችሁ ቀሟቸዋል። በቃ እንዴት አረ መጀመሪያ ቀን ዝሙት የፈጸማችሁ ሰዎች መብረቅ ከሰማይ ወርዶ የሚመታችሁ ሁሉ እስኪመስላችሁ ድረስ ሁለተኛ ቀን ሶስተኛ ቀን አራተኛ ቀን ሲደገም ሰውየው በኃጢአቱ ማፈር ያቆምና ኃጢአቱን በጥቅስ ማስደገፍ ይጀምራል። በቃ ሴት የተፈጠረችው እኮ ለመደሰቻ ነው ብሎ ከዚህ ይሄ ሰው ህሊናው ሞቶ የህሊና ሬሳ ተሸክሞ እየዞረ ነው ማለት ነው። በቁሙ ሞቷል ማለት ነው የሰውየው። ስለዚህ ህሊና ይኖር ይኖርና መስማት ያቆማል ማለት ነው። እና እንግዲህ እነዚህ ህሊናን አይምሮን ናላን እነዚህን ነገሮች ማሰብ እንዲችሉ መቆስቆስ አለባቸው፣ መነካካት አለበት። አሁን ትምህርት ያስፈልገው ለዚህ ነው። ስነ ልቡና ሳይኮሎጂ ያስፈልገው ለዚህ ነው። ከሳይኮሎጂ ከስነ ልቡና ሰፋ አድርገን ስናየው ደግሞ እምነት ያስፈልገው ለዚህ ነው፣ እውነቱን ለመናገር። አሁን ትልቁ አደጋ የሆነው ግን እምነቱ ህሊናውን ከመለወጠ ህሊናው እምነቱን እየቀየረው አስቸገረ። ሰዎች በእምነታቸው መመራቸው እምነታቸው መምራት ጀመሩ። እኔ ሁል ጊዜ እላለሁ ሰዎች ኑሯቸው ነው ሊመሩ የሚገባው፣ ኑሯቸው ሰዎቹን ሊመራቸው ነው የሚገባው። እስኪ እናንተ ግን ጥያቄ ገብቷችኋል? ሰው ኑሮውን ሊመራ ነው የሚገባው? ኑሮ ሰውየውን ሊመራው ነው የሚገባው? አቤት እጃውጥ እንዳለ ሊያው ቅድም እንዳልኳቸው ችግር አለ። እስኪ ወንዶቹ ንገሩኝ፣ እስኪ በኑሮ እንመራ? ኑሮ በሰው ይመራ? ኑሮ ሰው በኑሮ ይመራ? ማን ነው መምራት ያለበት? ሰው ኑሮውን መምራት የትክክለኛ ነው። በአንጻሩ ደግሞ ነገር ሰው በእግዚአብሔር መመራት አለበት። ዙሮ ዙሮ ምን ያስፈልጋል? እምነት ያስፈልጋል። ሰው ያለ እምነት ሊኖር አይችልም። አሁን አንዳንድ ጊዜ እንደተባለው ድሮ እንጨትም ፀሐይም ተራራም ነፋስም ያመልክ ነበር። የነፍስ ረሃብ ፈጣሪን ማግኘት ነው። የነፍስ ረሃቧ ጥማቷ የእንግዲ ለዚህ ነው በየጊዜው እምነት አማኞች በላሶችም እንደው የሰውን ሲሸነቁጡት የኖሩት የሰው ልጅ ያለ እምነት መኖር ስለማይችል ነው። እና ህሊና እንዲሰራ ምግብ ያስፈልገዋል። ቅድም እንዳልኳቸው ተጠያቂነት እንዲኖረው ለሚያደርገው ነገር ይሄ ልክ ነው ይሄ ልክ አይደለም እንዲል ክፉን ከደግ ለይቶ እንዳውቅ ነው። እና ሌላው በዚህ ጉዳይ ላይ እኛ ሀገር እየተሰራ ያለው ስራ እውነቱን ለመናገር አጥጋቢ አይደለም። ለምሳሌ ከፖለቲካችን ተመልከቱ እስኪ። አሁን እዚህ ሀገር ያለ ፖለቲካ ከህሊና ጋር የተገናኘ ፖለቲካ እስኪ አምጡልኝ እስኪ እውነቱን ለመናገር። የትኛውን ፖለቲካ ያየለ የከበደም የላዩም የታችሁ የነጩም የጥቁሩ ፖለቲካ ከህሊና ጋር የተገናኘ አይደለም። እዚህ ሀገር ያለው የፖለቲካ ፓርቲዎች የስሜትና የቋንቋ እንጂ የእውቀትና የህሊና ደጋፊ የላቸው። እንደሚታወቅ ታውቁታላቸው፣ ለምንም አላብራራም። ለዚህ ደጋፊዎቻቸውን ህሊናቸውን ለውጠው ሳይሆን ያገኟቸው በጆሮች ኮርኩረው ይሄ እንደዚህ ነው ያ እንደዛ ነው ብለው ኮርኩረው ነው ያገኟቸው እንጂ ህሊናቸውን ለውጠ የእምነት ተቋማት ተመልከቱ። እንግዲህ ይሄ ሁሉ አሁን በእኛ ቤተ ክርስቲያን ወደ 600 ሺህ ካህናት አሉ። አብያተ ክርስቲያናት ከ35 ሺህ እስከ 40 ሺህ አብያተ ክርስቲያናት አሉ። አዲስ አበባ ውስጥ በመስጊድ ተጠልቅልቋል። ብዙ በፌስቡክ በቴሌቪዥን ያጥለቀለቁን የፓስተር ማት ውድ ነው። በዛው ልክ የሌባው ማት ልክ እምነቱ ሰዎችን መቀየር አልቻለም ማለት ነው። ህሊናን መቆጣጠር አልቻለም ማለት ነው። በጣም ከሚገርሙ ምክሮቹ መካከል ልጄ ሆይ ሰው ሁን ነው። እንግዲህ ማለት አሁን እንደ አብስለህ ቀቅለህ ጠብሰህ ብላ ማለት አይደለም። ወይም ደግሞ አደራህን ተኝተህ ተነሳ። ይሄ ለመነሳት ለመብላት እውነቱን ለመናገር ከብዙ አፍሪካውያን የተሻለ ምግብ የካናዳና የአሜሪካ ውሾች ያገኛሉ። ግን ዛሬም ውሻ ናቸው። ለውጥ አለመጡ ምግብ ለውጥ አምጥቶ አያውቅም። በማንም ላይ ሰዎች በአመጋገብ ለውጥ አምጥቶ አያውቁም። እንዲያውም ከሀብታም ልጆች ብዙ ጊዜ ለትምህርት ቅርቦቹ ድሆች ናቸው ነው የሚባለው አይደል? ድሆችን ለማጽናናት ካልሆነ በስተቀር እና ሁልጊዜ ቅድም እንዳልኩት ህሊና ላይ መሰራት አለበት። በተለይ ምክንያታዊ የሆነ ትውልድ መፍጠር ይሄንን ባደርግ ጥሩ አድርጌያለሁ፣ ይሄንን ባላደርግ መጥፎ አድርጌያለሁ የሚል ቅድም የነገርኳችሁ ሊቅ ሲናገር ምን ይላል? ህሊና መገለጫዎቹ ህሊና ጥሩ ነገር እንዳመነጭ መቼም አንድ ከመጥፎ ጉድጓድ የመነጨ ውሃ በጥሩ ቧንቧ በወርቅ ቧንቧ ቢተላለፍ ለውጥ የለው። መቆጣጠር ያለብን ምኑን ነው? ጉድጓዱን ነው። ጉድጓዱ ላይ መርዝ ቢደረግበት ቧንቧው የወርቅ ይሁን የመዳብ የነሐስ ይሁን የአልማዝ ዋጋ የለው፣ ከጉድጓዱ ነው። አሁን አንዳንድ ጊዜ እገሌ ሰው በቦክስ የሰው ጥርስ አራገፈ ሲባል እጅ ላይ አይደለም ጉዳዩ ያለው፣ ህሊናው ነው መቆጣጠር ያለብን። ፖሊሶች አሁን የህገ ወጥ መሳሪያ እየተቆጣጠሩ ነው አይደለም? እኛ የመጀ ህገ ወጥ ህሊናን ብንቆጣጠር ጠመንጃው ባዶውን ይቀር ነበር።
የእምነት ተቋማት አላማ ሰውየው ተኩሶ እንዳይገል አይደለም። መጀመሪያ ግደል የሚለው ከህሊናው ተሟጦ እንዲጠፋ ነው ሃይማኖት የሚያደርገው። ለዚህ ነው አሁን ለውጥ ልናመጣም ልንቀየርም ልንወጥም የምንችለው ማለት ነው። እና ለምንሰማው ነገር ለምናየው ነገር ምን እንደምሰሙ ተጠንቀቁ መርጣችሁ ስሙ ማለት ነው። ወይም ደግሞ የሰማችሁት ሁሉ የህሊና ምግብ አታድርጉት ማለት ነው። አሁን አንዳንድ ጊዜ ምግብ ታውቃላችሁ አለ ጥሩ ምግብ በልተን እንውላለን፣ እንደገና ደግሞ ቆሎ በልተንም ሁለቱንም በላ ብለን እንውላለን። እንግዲህ አሁን ተመጣጣኝ ምግብ የበላውም ምሳዬን በላሁ ነው የሚለው፣ ቆሎም የበላው ምሳዬን በላሁ ነው የሚለው። ግን አልበሉም ነው የበላው በልቷል ያልበላ አልበላም። እና አሁን ህሊናም ቢሆን ምንድን ያቀረብነው ለህሊናችን፣ ምንድን የተነገረው ለህሊናችን? በእውነቱ ቂም፣ ጥላቻ፣ በቀል የሚያመነጭ ህሊና ያልታጠበ ቅድም ዶክተር ጥሩ ሀሳብ እኮ አምጥተዋል። አሁን ልብሳችን በውሃ ታጠበ ፊታችን፣ ብዙ እህቶቻችን ጧጧት መስታወት ፊት ተሰቃየታችን የምትወጡት አይደለም። በእውነቱ አዲስ አፍንጫና ጥርስ ተፈጥሮ የሚያድር ይመስል ብዙ ሰውን የመስታወት ፊት ሲያፈጥ ማታ ይዞት የጠኛው አፍንጫ የሚቀጥል አይመስለው፣ የተለየ ፀጉር ተፈጥሮ የሚያድር ይመስለዋል። እና መስታወት ደግሞ ያለውን ነው የሚያጋልጠው። ከርዳዳ ፀጉርም ከሆነ ያን የትናንትናውን ፀጉር ነው እዚህ ጋ የሚያሳየው። ብዙ ሰው ግን አተኩሮ ባየ ቁጥር የተሻለ ፀጉር ተፈጥሮ የሚያድር ሊመስለው ይችላል። ግን አሁን በዓል ሲመጣ ታውቃላችሁ፣ እዚህ ሀገር በዓል ሲመጣ ቤቱ ይጠረጋል፣ መጋረጃው ምኑ ምኑ ይቀየራል። እኔ ግን ህሊና መቼ ነው የሚታጠበው? ነፍስ መቼ ነው የምትታጠበው? አይምሮ መቼ ነው የሚታጠበው? ወይም ደግሞ ለአይምሮ በግ የሚታረድለት መቼ ነው? ዶሮ የሚታረድለት መቼ ነው? ጽዳት የሚደረግለት መቼ ነው? እውነት ሳስበንለት እናውቃለን ወይ? አሁን እዚህ ውስጥ ያለን እውነት እንዲያው ሌላውን ተውት ግደል፣ ሌላውን ብዙ የኢትዮጵያ ህዝብ እንደምታውቁት ለፍቶ አዳሪ የሚያስብበትም ጊዜ የለውም እውነቱን ለመናገር። አሁን የእኛ ህዝብ እውነቱን ለመናገር ለአንደኛው መቶ ክፍለ ዘመን የሚመጥን አኗኗር አይደለም፣ የሚመጥን አሟሟት እንኳን እያገኛል እውነቱን ለመናገር። ምክንያቱም በዚህ ዘመን አሁን በካንሰር ሞተ፣ በጉበት ሞተ፣ በኤችአይ ሞተ የዘመኑ አሟሟት ነው። በረሃብ ሞተ የዚህ ዘመን ቋንቋ አይደለም እውነቱን ለመናገር፣ ውርደት ነው። እንኳን ለዚህ ዘመን አኗኗር ለዚህ ዘመን አሟሟት እንኳን የሚመጥን ህዝብ የለን፣ ማሰቢያ ጊዜም የለውም። አንደኛ፣ ሁለተኛ ፊት ለፊት የመቆም እድል እየሰማችን ፊት ለፊት የመቆም እድል የገጠመን ሰዎች በፖለቲካ ብትሉት፣ በስነ ጥበብ ብትሉት፣ በኪነ ጥበብ ብትሉት፣ በሃይማኖት ፊት ለፊት የቆምነው ሰዎችና ህዝቡ አምኖብን መቀነቱን እየፈታ ቦርሳውን እየከፈተ እየተራበ እየተጠማ የሚያበላን ፊት ለፊት ያለ ነው። በፖለቲካ በሁሉም በኩል ተሰሚነት ያለን ሰዎች ለህሊናው የሚሆን ምግብ አቀብለ ነው አናቀ የቆሸሽ አስተሳሰብ እንደፋበታለን። ያ ምግብ ነው ብሎ ይበላል። በኋላ ድንጋይ ሲወረውር ቤት ሲያቃጥል ነው የሚገኝ። የዘራነውን ነው የምናጭደው ብዬ አስባለሁ። ስነ ልቦና እዚህ ላይ መስራት ቀላል ነገር አይደለም። ይሄ ከተሰራ ሁሉም ይሰራል ብዬ አምናለሁ። ሰው ከተሰራ ሁሉ ነገር ይሰራል። ምክንያቱም ቅድም እንዳልነው ትልልቆቹ ዛሬ ያለምን ፖለቲካ ያለምን ኢኮኖሚ የሚወስኑት አሁን አኗኗራችን ሁሉ የሚወስኑት የዓለም ሀገሮች መጀመሪያ ሰው ሰርተው ከዛ የተሰራው ሰው የሰራቸው ሀገሮች ናቸው ብዬ አምናለሁ። እኛም እኔ በሁሉም ቦታ እንደምንሰማው እንደሚነገረው ከጥላቻው የህሊናችን አጽድተን አይምሯችን አጽድተን በትክክል እንዳይደንዝ ህሊናችን ቅድም እንዳሉት ነው። አሁን ሰው አሁን በመጀመሪያ ቀን ሩጫ ስትሮጡ ስትራፖ ይዛችኋል አይደለም? ሁለተኛ ሶስተኛ ቀን ሲደገም ደግሞ እንደተባለው እየጠነከረ እንደሚመጣው ክፋትም እየተለማመር ነው ስንመጣ እንደዚሁ ነው። አሁን ባለፈው 10 ሰው 20 ሰው ተፈናቀለኝ ሀገር ስቅጥጥ የሚል ነበር። ዛሬ 1,000,000 ሰው ተፈናቀለ ማለት የሰባት ሰዓት ዜና ነው። በቃ ምንም ተአምር፣ ማታ ሌላ ዜና እንጠብቃለን። ዛሬ ማንም ብድግ ብሎ ስለ ራሱ ብሔር የፈለገውን ሲናገር ህሊናው መረን ለቆ ፍሬን በጥሶ። በነገራችን ላይ መኪና ብቻ ሳይሆን ሰው ፍሬን ይበጥሳል። ተገጭታችሁ አታውቁም እናንተ? በእውነቱ የመኪና ውስጥ ቀላል ነው፣ እንደው ነሳጅን ያቆሙታል። ፍሬን የበጠሰ ሰው በምን በየቤቱ በእውነቱ ብዙ ሚስቶች ፍሬን የበጠሱ ባሎች አሏችሁ? ፍሬን የበጠሱ ሚስቶች አሏችሁ? ህሊናቸው መቆጣጠር የተሳናቸው እንደው በመጽሐፍ ቅዱስ የመንፈስ ፍሬዎች ከተባሉ ዘጠኙ አንዱ ራስን መግዛት ነው የሚባለው። እነ ሰሎሞንም ሲናገር ጠቢቡ ሰሎሞን ሀገርን ከመግዛት ራስን መግዛት ይበልጣል ነው ያለው። እኔ ከዚህ በፊት ተናግሬዋል። በከተማው ያለው የመኪና አደጋ የበዛው ራሳቸውን ሳይገዙ መኪና የገዙ ሰዎች ናቸው ብዬ አስባለሁ። ስለዚህ እኔ መኪና ከመግዛታቸው በፊት ራሳቸውን ግዙ፣ መኪና ከመንዳታችሁ በፊት ራሳችሁ መንጃ ፈቃድ የራሳችሁ የህሊና መንጃ ፈቃድ አላችሁ ወይ? ፖሊስ እንዲቆጣጠረው አይችልም። እግዚአብሔር ነው የሚቆጣጠረው፣ አምላክ ነው የሚቆጣጠረው። እና እኔ ይህን ህሊና እንደ በኋላም ሁለት ሶስት ጥያቄዎች ብታነሱ ደስ ይለናል። አስተሳሰቡ የማይገዛው ህሊናው ከህሊና
ቁጥጥር ወደ ብሔር ወደ ቋንቋ ወደ ጠባብነት ወርደን ምን አደጋ እንደመጣ ዛሬ በእውነቱ ቴሌቪዥን ፌስቡክ ማየት አያስፈልግም ጎረቤት ማየት በቂ ነው አካባቢያችን አሉ ሰዎች በቂዎች ናቸው ሰላም ሲል ነው የነበረው ሰው ድንገት ምን እንደተፈጠረ ሳይታው አኩርፎን ጧት ስንገናኝ አኩርፏል እንግዲህ ምን እንደሆነ አይታወቅም ማታ እንግዲህ ፌስቡክ ላይ የተነገራቸው ነገር አለ ማለት ነው ከሊናቸው ላይ ፌስቡኩን አምነውታል ማለት ነው አጠገባቸው ካለሁት እኔ ይልቅ አየር ላይ ያለ ማይክል ዙከርበርግን ባለው ሰውዬ የገዘብት ይያልኩ ነበር እንደው አማርኛ ቢሰማን ሳይ ገባ ነበር በፌስቡክ ስንት ወንጀል እየተሰራ መሆኑን እንኳን አማርኛ ያልሰማ እነው ባልፈጠርኩት ይል ነበርና በእውነት ህሊናውን የተቆጣጠረ ትውልድ የሐሳብ መስጫ ያልሆነ ትውልድ መፍጠር መቻል አለበት አሁን ያለው ኢትዮጵያ ህዝብ ጥቂት ፖለቲከኞች ሐሳብ የሚሰጡበት ሰዓት ነው የሚመስለኝ ህሊናውን መቆጣጠር አልቻለምና ይሄን ህሊና የበለጠልና ዳብረው ይገባል ድንንከባከው ይገባል አንድ ፈላስፋ በዝበ ለመሰማይ ከቃለ ኮየ ህድግ ወይሙት በውሳጤ ከለ ክፉ ቃል ሲሰማ በውስጥ ሰምተህ ዘውቶ ፈርሶ በስብሶ እንደ ሽንት ፈሳሽ ነው ይወጣል ለሰው አትናገረው ይላል አሁን የሰማችሁት ሁሉ አታወሩ እንግዲህ በብድና በጤነኛ ማግ ያለው ልዩነትም ይሄ ነው አንዳንድ ሰው እኮ እገሌ አብዷል ማለት እኮ ያሰበው ሁሉ ያወራል ማለት እኮ በውስጣችሁ እኮ እናችን ብዶች ነን አይደል ግን ፍሬንስ ላልበጠስን እስካሁን ሐኪም ቤት ወሰደን የለምና ብዙ ሰው ሊያብድ ወይ አብዷል ወይ ሊያብድ ኮቱን እየቀየረ ምክንያቱም ኑሮውና አስተሳሰቡ አልተመጣጠነ እኔ ደግሞ ከዚህ በፊት እንዳልኩት እብደት ማለት በአቅርቦትና በፍላጎት መካከል ያለ ክፍት ቦታ ነው ብዬ አስባለሁ ምን ማለት ነው ይሄ በምሳሌ ሳስረዳ የአንድ ሚሊዮን ብር መኪና መግዛት እየፈለገ እጁ ላይ ያለው 50 ሺህ ብር ከሆነ 950 ሺህ ብር ክፍት ቦታ ነው ስለዚህ ክፍት ቦታ በጣም በቀላል ቋንቋ ምን ይባላል እብደት ይባላል ስለዚህ አቅርቦትና ፍላጎት ይመጣጠን ነው ያ 1 ሚሊዮን ብር 50 ሺህ ብር ይዛችሁ ያ 1 ሚሊዮን ብር መኪና መግዛት ካሰባችሁ መኪና መግዛት ከባድ ነው መኪና ሊገጫችሁ ይችላል እኔ በበኩል ይጨርሻለሁ ይሄን ያህል እናገራለሁ በየማላሰብኩ የሰማነውን በህሊናችን ጥሩ ጥሩ ነው መጥፎን ያው ያስወገደው በሙሉን ያሳድረው አይባልም አሁን እዚህ ማይፈልጉ የተነገሩ ንግግሮችም ስላሉ እነዛ በቃ ሰምተዋች ይቁ አንድ ሰው ትክክለኛው ማንነት ከቤተሰብ ወይስ ከማህበረሰብ ያገኛል ይያስባል እጠይቃለሁ አመሰግናለሁ ብዙ ጊዜ እንደ አንድ ችግር ውስጥ ያለ ሰው ስለደረሰበት መከራ ሲነግረን ህመሙን በእንባ ጭምር ልንጋራውን ሞክራለን በተቃራኒው ሰክሰስ ስቶሪስ ወይም ስለተሳካልን ወይም ስለደረግናቸው በጎ ተግባራትና ውጤት እኛ ለመናገር ሌሎችም ለማድመጥ ፍቃደኛ አይደለንም ወይም ደግሞ ብዙ ክፍተቶች እዚህ ላይ እንመለከታለን ጉራ ከሚለው በዘለለ በዚህ ጉዳይ ላይ በጎ ስሜትም እንደሌለን ብዙ ጊዜ እናስተውላለን እንደ ማህበረሰብ ወይም እንደ ግል ምን አይነት የስሜት ሚዛን ነው ያጣ ነው ክፉን ለማድመጥ ይችላል በጎ ተግባሮቻችንን ያደረግናቸው ነገሮች ሌላው ላይ ለማድጋራት ስንሞክር አድማጭም እናጣበት ምክንያት ማለት ነው ይሄ አስተሳሰባችንስ እንዴት በዚህ መንገድ ሊቃኝ ቻለ የዛ አይነት ማንነትስ እንዴት ሊኖረን ቻረ እንደግለሰብም እንደማህበረሰብም ማመሰግናል እኔ ጋር የተላከው ጥያቄ ህሊናና ልቦና አንድነትና ልዩነቱን አስረዱን ከነፍስና ከመንፈስ ጋር ግንኙነት አላቸው ወይ ለቁመተ ስጋ ምግብ እንደሚያስፈልግ ሁሉ ለመልካም በጎ ህሊና ምግቡ ምንድነው ይሄ ነው የመጣው ጥያቄ እሺ መጋቢ ካርሶ ልጀምር እስካሁንዎችን ጥያቄዎች ከነፍስ ልጀምር በመጀመሪያ ደረጃ የምንጠይቃቸው ጥያቄዎች ለውጥ እንደሚያመጡ ማረጋገጥ አለብን ማለት ለማለት የፈለኩት ምንድነው አንዳንድ ጊዜ ከፍልስፍና አስተምር አንዳንዱ ሰው ብድግልና ወሃለ መንቀዘቀዘ ሊለኝ ይችላል እኔ መልስ የለኝም ለዚህ ለምሳሌ እና አሁን ቀድም የቀረቡ ጥያቄዎች ሁሉ ጥሩ ጥያቄዎች ናቸው ወደፊት በዚህ ይቀጥል ለማለት ነው እናንተ ለመተቸት አይደለምና ልቡናና እኔ አሁን ከጠየቅሽ ስነሳ ህሊና ልቡና አይምሮ እነዚህ ከቋንቋ ያለፈ መሰረታዊ ልዩነት እኔም ዛሬ ወንድሜ የጠየቀውን ጥያቄ
ይሄ ጥያቄን ጥያቄና መልሳለ ሲባል ይሄ ጥያቄን በያስበይ አገላብጨ ነበር ጓደኞቼ በልክ የሚያሉትን መምህራንም ከኔም የሚበልጡኝን መምህራን ጠይቄ ነበር ከንባባዊ ልዩነት ያለፈ ምስጢራዊ ልዩነታቸው በጣም የጠበበ ነው እንግዲህ ለምሳሌ ቋንቋው ሲተረጎም ሐሌ ማለት ሐሰበ ማለት ህሊና ሐሳብ ማለት ነው ለበው ማለት አወቀ ማለት ልቡና ማለት እውቀት ማለት ነው አይመረ ማለት አወቀ ማለት አይምሮ ማለት እውቀት ወይም ማወቂያም ሊሆን ይችላል ይሄ ቦታውንም ስራውንም ማሮ የሚያመለክት ነው ብለዋል ይሄን ጠይቄ ነበር ይሄን አይምሮ መሳሪያው ቦታው ይሄ ራሱ አይምሮ ይባላል ብቻ ቦታው ማለት ነው እንደገና ደግሞ እውቀቱ ደግሞ እንደገና አይምሮ ይባላል እሱ ናላ የሚባልም ናላ የዞረ የተለመደ ነው በእኛ ማህበረሰብና ይሄ የሚኖረው የሚዞረው ናላ ምን አይነት ነው ብዬ ነበር እሱ ምዛ መዝገበ ቃላቱ ላይ ሳይ ናላ ማለት ያንጎል ወይም ያይምሮ ሁለተኛ ስም ነው እንግዲህ የቤስ የሚባል ምጡ ምን አይባል የቤስ ስም አለ አይደል እንደዛ አይነት ነው ላይምሮ የተሰጠ የቤስ ስም ነው ናላ እና መሰረታው የሆነ ልዩነት የላችሁ ነፍስ ላልከው እንግዲህ ቀድም ዶክተር ሲያብራሩ የሰው ልጅ ጃፓን ሀገር የሄደ አንድ ኢትዮጵያዊ የሀገር ቤት ቋንቋዎች መናገር አይችልም ምክንያቱም እኛ በሃይማኖት ትምህርት ስናስተምር ሰዎች ማወቂያውን እንጂ ዕውቀቱን ይዘው አይወለዱም ብለን እናምናለን ቀድም እንደተባለው ለምሳሌ ሰው ራቁቱን የተወለደ የሚባል የተለመደ ፕሮፓጋንዳ አለ እኔ ግን ራቁቱን ነው የተወለደ የሚል ጥያቄ አለኝ ምክንያቱም ልብስ የሚሰራ ጭንቅላት ይዞ ተወልዷል እንስሳት ናቸው ራቁታቸው ነው የተወለዱ ምክንያቱም አልብሶ ነው አሁን አንድ በሬ ሲወለድ ለብሶ ነው የተወለደው ሲገፈፍ ይሞታል ያ በሬ ልብስ የሚያመርት ጭንቅላት ስለሌለው እግዚአብሔር ነው አልብሶ ወደ ምድር ያመጣው እኛ ግን አይደለም ሌላ ልብስ ከበሬው ላይ ገፈ ሌዘር መልበስ ምንችል ሰዎች ነን ነፍስ ምንላት እንግዲህ ሰው ነፍስ መንፈስ ስጋ ሁለት ነገር ሶስት ነገሮች አሉ ብለዋል የሃይማኖት ሊቃውንት ሲያብራሩ እኔ ባለውበት ሃይማኖት ውስጥ እኔ በማስተምረው ትምህርት ውስጥ ስጋ የሚባለው የግዙፉ ምናየው ነው ነፍስ የምትባለው ደግሞ ከውስጥ ያለችው ይሄ መናገር ማወቅ ለባዊነት ነባቢነት ሕያውነት የምላቸው ግብራተ ነፍስ የነፍስ ስራዎች የምንላቸው እነዚህ ናቸው ማወቅ አሁን ማወቅ የነፍስ ስራ ነው መናገር የነፍስ ስራ ነው ሕያውነት የነፍስ ስራ ነው ምክንያቱም ሬሳ ሲናገር አይተናናቅም እስካሁን ድረስ ወይም ደግሞ የሚናገር ህሊና የሚያስብ ስጋም የለም እንደውም ምን ብያስባለው ነፍስ ከወጣች በኋላ ስጋ ሲም ካርድ እንደወጣ ቀፎ ዋጋ የለው ባዶ ሬሳ ተቀበረ አፈር ነውና ወደ አፈር ተመለሳለ ይተዋል ብቻውን ነፍስ ወደ ፈጣሪዋ ነው የምትሄደውና ነፍስ ረቂቋ ናት ስጋ ግዙፍን የሁለቱ ውህደት ነው ሰው የሚያሰኝ እንግዲህ ሰው ማለት ነፍስና ስጋ በማህበር ያቋቋሙት አክሲዮን አይባልም ከዛ የጠበ በጣም የተዋሃደ አካል ስለሆነ በሱ ምሳሌ መግለጥ ከባድ ነው መንፈስ የሚባለው ደግሞ እንደመነፍስ የሚባል ደግሞ ነፍስ እውቀቷን የምትስልበት ደም አለ ምክንያቱም ይሄ አይምሮ ለምሳሌ አንድ ሰው ሲሰክር ንግግሩ ይጠፋበታል ታውቃላችሁ ምላሷ የታዘዝም የስሜ ተዋሳት በጠቅላላ ይገነጣጠሉና የራሳቸው መንግስት ያቋቁማሉ ክልል ያቋቁማሉና አንዱ መቀሌ አንዱ ባህር ዳር ሊሆን ይችላል እንግዲህ አይንም በተክላይ ምላስ በተክላይም እነግር ራሱ አቅጣጫ ይስታሉ ለምን እንደሆነ የሆነው ሲባል ህሊና ከውስጥ ያለው ህሊና በመጠጥ ምክንያት ስራ እንዲስ ተደርጓል ማለት ነው ኔትወርኩን ሞገር ተለቆበታል ማለት ነው ለውላይ እና አሁን እቺ ነፍስ በደመ ነፍስ ላይ ዕውቀቷን የምትስለው ልክ ለምሳሌ ሰሌዳ ላይ በቾክ የሚጽፍ ሰው እኔ ሰሌዳው እንደዚህ በወዘውዝበት በቾኩ ላይ መጻፍ አይችልም ቾክ ስላለው ብቻ ልክ ሰው ሲጠጣ ደሙ በጣም ይሯሯጣል ነፍስ ዕውቀቷን የምትስለው ደም ላይ ነው ዶክተር መረት የም በሳይንስ ለክተው ባዶ እንዳያስቀሩት የሳይንሳዊ አይደለም አደረውት እና እስከዚህ ነው የገባኝ ይሄኛው ደስታችን ለሰው ማካፈል የሚለው ላይ እኔ ከዚህ በፊትም ሌላ ቦታ አንድ ጥያቄ ተጠይቆ ነበርና አንደኛ ለማን ነው የምናካፍለው ለምሳሌ ለአንድ በረንዳ ዳሪ 10 ክፍል ቤት እንደሰራ ስኬት ብለብታወራው ይሄ ሰው ይበሽታ ላይ መጣል ስኬቱ የት ነው የሚወራው ለማን እንደምናወራ ማወቅ አለብን ጫማ ለሌለው ሰውዬ የ3 ሚሊዮን ብር መኪና እኮ ገዛው ይበለ ስኬት ብለብታወራው ይሄ ያንተ ንብደት እንጂ የሰውየውን ምቀኝነት አያሳይም 3 ሚሊዮን ብር መኪና ከመትገዛ ጫማ ገዝተህለት እኩል ብትሄዱ ምን ችግር አለበት? አንዳንድ ጊዜ መረጃውን በምንሰጠው ሰዎች መካከል ክትፎ በልቶ ያገሳ በረሃብተኛ ላይ ክትፎ በለው ብሎ ፕሮፓጋንዳ መንዛት ሰውየውን በሽታ ላይ መጣል ነው የሚመስለኝ። እና መረጃውን ስንሰጥ እንደ ማህበረሰብ ቀደም እንዳልኩት በሰው ደስታ የመደሰት ልምድ የለንም። ለምሳሌ አሁን በጣም ድምጻዊ ሰው ቢያጋጥመንና በጣም ድምጻዊ ነህ ከመአለት ይልቅ እውቀት ብትጨምርበት እንለዋለን ሰውየው። አሁን ወይም ደግሞ ቁንጫና ድምጽ ባዶ ቤት ይወዳል ብዙ ነገር ምሳሌ መደርደር እንወዳለን
ጅብ የሚያውቁበት ሀገር ቁርበት አንጥፉልኝ ይላል። ለምሳሌ አንድ ሀብታም ሰው በቴሌቪዥን ሀብታም ሆኖ ስለ ሀብቱ እያወራን ከዛሬ 10-15 ዓመት በፊት ረሀብተኛ ሆኖ ብናቀው ከምናየው ጥጋቡ ይልቅ ያለፈው ረሀቡ ነው ትዝ የሚለን። አቤት አናውቀውም፣ ይሄ ቆሎ ሲቆረጥ ሲለምን የነበረ ችግረኛ ቤተሰብ መቁጠር እንጀምራለን። በሌላ ደግሞ በኩል ደግሞ የሞራል ውርቀት ሲደርስብን ደግሞ እንደገና እኛ አመር ላይ እየተንከባለልን የሆነ ሀብታም እንጠቅስና ጓደኛንን ከሱ ጋር ብለን የጊዜው ችግራችንን ማካካሻም እናደርገዋለን። እና በዚህ በኩል እኛ የምስጋና ድርቅ አለብን። እንደምታውቁ መመሰጋገን አንወድም። ይሄ በጣም ትልቁ እንትን ነው። እኛ ለምሳሌ ዶክተር ምረት ይህን ስራ እየሰሩ ነው እና በጣም ደስ ብሎኛ ብሎ ለመናገር አንደኛ ልምዱ የለን በመጀመሪያ ደረጃ ይህን ማዳበር ያለብን ይመስለኛል። ሌላው እኔ ቅድም የበጎና የመጥፎ መለኪያው ምንድን ነው ለሚለው እኔ ሰው ጥሩ ህሊና እንዳለው ለማወቀኛ ህሊናውን የማየት መብት የለንም። የሚሰራው ስራ ግን ውጤቱ ምንድን ነው? ሰው ፍቅር ካለው፣ ሰላም ካለው፣ ትዕግስት ካለው፣ ቸርነት ካለው፣ በጎነት ካለው ህሊናው ስራ ላይ ነው ማለት ነው። ኦፍ አልሆነም ማለት ነው። እኔ ብዙ ጊዜ ምን ብዬ አስባለሁ፣ እኔ የስሜት ህዋሳት በጠቅላላ ስንወለድ ፈጣሪ ኦፍ ኦን አድርጎ ይለቃቸዋል። ማንም ስንሞት ደግሞ ኦፍ ይሆናል እንጂ በየጊዜው ማንም እንደፈለገ የሰውን ጆሮ ኦፍ ማድረግ አይችልም። የሰውን ጉበት፣ የሰውን ሳምባ ኦፍ ማድረግ አይችልም። ፈጣሪ እጅ ነው ስልጣን ነው ያለውና እንግዲህ በትክክል መጽሐፍ ቅዱስ ህሊናቸውን የተቀሙ የሚላቸው ሰዎች አሉ። አይምሯቸው የተቀሙ የሚላቸው ሰዎች አሉ። ያለ መስሏቸው የተዘረፉ ሰዎች አሉ። እነሱ ይንቀሳቀሳሉ፣ ይበላሉ፣ ይጠጣሉ፣ መኪና ይነዳሉ፣ ቤት ይሰራሉ። አልፎ አልፎ ከባድ ስልጣን ሊኖራቸው ይችላል። እነዚህ ግን ህሊናቸው ልክ ውጭ ሀገር ኩላሊት ይሰረቃል እንደሚባለው እነዚህም ህሊናቸው የተሰረቁ ሰዎች አሉ። ለሌላ የተሰጠባቸው ሰዎች አሉ። እንደዚህ አይነት ተንቀሳቃሽ ሬሳዎች ነው ማህበሩ ምድርም ያላለቀሰላቸው፣ ማህበረሰብ ድንኳን ያልተተከለላቸው ግን የሞቱ ሰዎች አሉ። ተንቀሳቃሽ ሬሳዎች እና እንደውም በወንጌል ላይ ይላል አንዱ የክርስቶስን አባቴን ቀብሬ ልንጣ ሲለው ክርስቶስ የሰጠው መስ ሁልጊዜ ይገርመኛል። ተዋቸው ሙታንም ሙታን ይቅበሯቸው። በቀባሪና በተቀባሪው መካከል ንፍሮ የመብላትና ያለመብላት ልዩነት ነው ያለው እንጂ ሁለቱም ሙተዋል ማለት ነው። በአራተኛው መቶ ክፍለ ዘመን የነበረ ቄርሎስ የሚባል ሊቅ አለ። ይሄ የግብፅ ተወላጅ ነው። በሃይማኖቱ ጻድቅ ነው። ምናብ እሱ አይመለከተንም ካላቸው አዋቂ ነው። ስለዚህ ለቁመተ ስጋ ምግብ ካስፈለገ እንደውም አሁን እዚህ ከተማው ላይ ወንዱም ሴቱም ሸፍ እየሆነ ነው። እንግዲህ ከአሳቢው ይልቅ በላተኛው በዝቷል ማለት ነው። ጥሩ ነው። በትክክል ሰው ይበላሉ አላውቅም። አንዳንድ የሚሰጡ መረጃዎች በጣም ይገርሙኛል። ሬዲዮ ላይ ሸፎቹ የሚሰጧቸው መረጃዎች የሆነ እንግሊዝ ሀገር ወይ ፈረንሳይ ለእነሱ የሚተላለፍ እንጂ እዚህ ሀገር ለድሃው የኢትዮጵያ ሕዝብ የሚተላለፍ ሁሉ አይመስልም። አንድ ማንኪያ የወይራ ዘይት እኔ በጣም አዝናለሁ። የት ነው የሚተላለፍ? በአማርኛ የሚተላለፍ የእንግሊዝ ፕሮግራም ነው የሚመስለኝ። እና ሰውን ለማሳበር ነው ወይ ምንድን ነው ይሄ? የማናውቅ የሌለንን ነገር መረጃ እየሰጡ የተረጋጋ ኑሮ እንዳን ቆሎ ቆርጥ መንቅጣ ነክሰን ለምንኖር ሰዎች የተዛባ መረጃ የምግብ አበሳሰል እየተናገሩ ማበላሸት ወንጀል ነው። ከዛ በተረፈ ግን ለቁመተ ስጋ ምግብ ያስፈልጋል አልከው፣ ምንም ይሄ ማብራሪያ ያስፈልገውም። እንደው ምንም እያስባለው ሰው ሆዱ ሲርበው ይበላል፣ ህሊናው ሲራብ ደግሞ ለተራባ ያበላል ብዬ አስባለሁ። ሰምታችሁኛል? እንደ ሰው የመጽሐፍ ቅዱስ ሊቃውንት በሰው ውስጥ እንስሳዊ ባህሪና መላእካዊ ባህሪ አለ ብለው ይተረጉማሉ። በእንስሳዊ ባህሪያችን ሲርበን እንበላለን፣ በመላእካዊ ባህሪያችን ደግሞ ለተራበ እናበላለን። እነዚህ ሁለቱ መመጣጠን ሲያቅታቸው ነው እገሌ አብዷል የሚባለው። አካባቢያቸው እብድ ካለ የእነዚህ ችግሮች ነው። እንደውም ምን ያስባል፣ ጤነኛ ሰው መለኪያው እግዚአብሔርን ሲፈራ፣ ሰውን ሲያፈርና ህሊናውን ሲያዳምጥ። እግዚአብሔር መፍራት ካቆመ፣ ሰውን ማፈር ካቆመ፣ አሁን አንዳንድ ሰዎች የሰለጠኑ ይመስላቸዋል። እነሱ እያበዱ ነው። እና በአደባባይ የሚሳሳሙ ወንድና ሴት ካጋጠሟቸው ነፃነታቸው እየተጠቀሙ አይደለም፣ ሊያብዱ ቀሚስና ኮት ሊጥሉ እየተዘጋጁ ነው። እና ይሄ ሰውን ማፈር አቁመዋል ማለት ነው፣ ወይ ሊያብዱ ነው ማለት የጊዜ ጉዳይ እንጂ በሌላ ቀን ሲሳሳሙ ሳይሆን ሳይካትሪስት ጋር ቁመው ታገኟቸዋላችሁ። እና ህሊና ቀለቡ ምንድን ነው? የእግዚአብሔር ቃል ነው እንደ ሃይማኖት። ሌላ ደግሞ መጻሕፍት ናቸው። እንግዲህ ፊልሙ፣ ቲያትሩ፣ እነዚህ ሁሉ ለህሊና የቆሎ ነገር ቢሆንም ምግብ ናቸው ብሎ ሰዎች አስበዋል። እንደውም ከዶክተር ጋር በቀደም እያልኩ ነበር፣ አውሮፓውያን በሳይካትሪስት ኢትዮጵያውያን በንስሐበት ተደጉመው ነው የሚኖሩት እያልኩ ብዬ አስባለሁ ብዙ ጊዜ። እና እነዚህ የነፍስ ምግቧ ምንድን ነው?
የእግዚአብሔር ቃል ነው። ሁለተኛ ማኑዋል መጽሐፍ ቅዱስ አይሆንም ወይ? መጽሐፍ ቅዱስ እኮ የኃጢአታችን ውጤት ነው እንጂ የጽድቃችን ውጤት አይደለም። አርፈን ገነት ብንቀመጥ 1000 ገጽ መጽሐፍ አይጫንብንም ነበር። አዳምና ሔዋን ተንቀጭቸው ከገነት ከወጡ በኋላ ነው 1000 ገጽ ጉዳችን የሚዘረዝር ኃጢአት ተዘርዝሮ እሱማ የጉዳችን ማኑዋል ነው፣ ጠባያችን አይገልጥም። ለዚህ ነው እኔ የኃጢአት ውጤት ነው። በነገራችን ላይ ብሉይ ኪዳንም ሆነ አዲስ ኪዳን ቁርአንም ሆነ ሌሎች መጻሕፍት በጠቅላላ ከገነት ከተባረርን በኋላ ለስደተኛ የተጻፉ መጻሕፍት ናቸው። ስደተኛውን ለማረጋጋት ሲባል የተጻፉ ናቸው እንጂ ይሄ ማኑዋል ማለት ሆነ አይችልም። በግልል ተወራይ ትችላለ። እኔ የገበኝ ይሄ ነው። መጋቢ አዲስ ሌላ ጊዜ እንደሚመጡ እንደዚህ የወደዱት ሰው ስላለ እርሶ ቃል ከሰጡን እነሱ ልካጨበጨቡ መልካም ሊሆን ይችላል። በሌላ ጊዜ እሺ እመጣለሁኝ። እንግዲህ እኔ ከዚህ አጋጣሚ እንደው ሰው መስራት ካለብን እስኪ እንደው እኔ ወደፊት እንደው ከዶክተር ምህረትም ጋር ተነጋግረን ሌሎች ጋር ተነጋግረን ጫፍ እና ጫፍ ያሉ ሰዎች ተቀላቅለን እኔ ወደፊት ምን አስባለሁ 120 ትግርኛ ተናጋሪዎች፣ 120 ኦሮምኛ ተናጋሪዎች፣ 120 አማርኛ ተናጋሪዎች፣ 120 የኦነግ ደጋፊዎች፣ 120 የህወሓት ደጋፊዎች፣ 120 የግንቦት ሰባት፣ 120 የግንቦት ሃያ ደጋፊዎች እስኪ እኔ ምን አስባለሁ አብረን መኖር እንችላለን ወይ? አብረን ማሰብ እንችላለን ወይ? ሙስሊሞች 120 ሙስሊሞች፣ 120 ኦርቶዶክሶች፣ እንደውም ደግሞ 120 ፕሮቴስታንት 100 የምንሆን ሰዎች እስኪ ተሰባስበን መወያየትና ሐሳብ ማንሸራሸር እንችላለን ወይ የሚል ፕሮግራም አለኝ ወደፊትና ይሄንን ማድረግ ካልቻል ወደፊት እንኳን ማሰብ መመገብ ማንችልበት ጊዜ ይመጣል። ማሰቡን ተው፣ ትርፍ ነው እሱ። በልቶ እንደንሰሳ ለመኖር እንኳን አደጋች ጊዜዎች እየመጡ ነው። ምክንያቱም እነዚህ የስሜት ከህሊና ውጭ የሆኑ ሰዎች ቦታ እያገኙ ነው። አሳቢዎች እየጠፉና ቅድም እንደተባለው እህቶቻችን ለጸጉራቸው እንደው ብዙ ጊዜ ጸጉር ቤት እንደምትንከራተቱ ሁሉ ለህሊና ደግሞ መቼ ነው? ጸጉር አስተካካዮች አሉ። እንደነ ዶክተር ምህረት ያኖት ደግሞ ሐሳብ አስተካካዮች ናቸው። እና እንደ አይነት ሐሳብ አስፈልጊ ነው። ስለመጣችሁ ጊዜያችሁን ሰውታችሁ ምንም አይነት ጥቅም በማታገኙ ከኪስ የሚገባ ሰው ነፍስ የሚገባ ነገር አስባችሁ ዛሬ ሁሉ ነገር በገንዘብ በሚሰላበት ጊዜ በግንዛቤ አስልታችሁ በመምጣታችሁ እግዚአብሔር ይስጥልኝ።